ምንም በማናቃቸው ሰዎች ከሌሊቱ 10 ሰዓት ምናምን መተው እንደዚህ አጠሩብን። ከአጥር ጀመሩ ታሽጓል ምናምን አያችሁ። ቤተሰቦች ከአሌክስ ጋር የሪያክሽን ቪዲዮ እንድንሰራ በአክብሮት በጠየቃችሁ መሰረት ለመስራት ተስማምቻለሁ። ሰላም ፋሚሊ እንዴት ናችሁ? ጉድ ሞርኒንግ። ዛሬ ለእናንተ የሚያዝናኑ ቀናችሁ በራ የሚያረጉ ቪዲዮዎች ይዤላችሁ መጥቻለሁ። አዲስ ከሆናችሁ ሰብስክራይብ አድርጉ፣ ደግሞ ቪዲዮን ላይክ በማድረግ ጀምሩት። ወደ ነገር ያለው አንተ እንዴ አት ምን ያደረክ እንዴ? ግድ እሺ ነው ግድ የለም ጨርስ ጨርስ ለያዝልኝ እንዴ እንዴ ገና ጨርስ አላለው አላወኩኝ። የሚቀርታ ጋር ምንድን ነው እጅ የሚዘረገው? ባትራ መኮንን የጨበጥኩ መሰለህ እንዴ? ማታ እዚህ ጋር ማሽናት አይቻልም ይላል አይደለም? ዛሬ ገና እኮ ነሽ እንዴ ራስህ እንደዚህ ባጃጅ እንደዚህ ልጥፍ እንዳናረ ዛሬ ገና አረባናት አንተ አይደለም እንዴ? ትናንትና ከጓደኛ ጋር ችርስ እየተባባላችሁ ሲሆን ነበር። እኔ ማላቂ እንዳይመስል አረኔ እንዳናረ ግድ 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 ነገር ያለው እዚህ ጋር እንዳላይሽ ዋት እንዴ ጋሽ በቄ እርሶም ታዳ ማሽናት ነው እንጂ ማራት ክልክል ይላል እንዴ? እኔ አላሚ መቸኛል ዝገብ እንደረጋይ ቤቱ ነው ያለ እኔ ላይ ወለት ለምን ነገር እኔ ላይ እዚ እኛ ሳንወድ በግድ እንትን ያርጉናል። እውነት ነው ማርያምን ማን አብዛኞቻችሁ አጋጥሟችኋል? የሃምስተር ሊንክ፣ የብለም ሊንክ፣ የሁሉም በቃ የኤርድሮፖች ሊንክ ኒክሌት እንደሚያገኙ ታላቅ የሚልኩልን ሰዎች አሉ። በቃ የሁላችንም አሉ እንደዚህ አይነት ሰዎች። እባካችሁ አቁሙ፣ አልፈልግም። በቃ እንዴ! ኧረ እባካችሁ እባካችሁ፣ አንፈልግም። ከዚህ አትላኩልን። በቃ ይጋብዙናል፣ ኢንቫይት ያደርጉናል። እኔ አሁን እንዳውም እንትን በስቶብኝ ተቸግሬያለሁ። እኛም ጋና እኛም ጋ እኛም ጋ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም። እቺ ላይ ታጨታላ በምንድን ነበር የተሰራችው? በቺቺኒያ ጎዳና ትስታልፋሉ። እኛም ጋር እንደራደር የሚል በቃ ቁጥር የለም። በአዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪዶንሶሎን የተባለው መድኃኒት በርካታ የጤና ችግሮችን እያስከተለ መሆኑ ተነግሯል። ይህንን የተናገሩት በአቤት ሆስፒታል የድንገተኛ ክፍልና የጽኑ ህሙማን ስፔሻሊስት የሆኑት ዶክተር አብርሃም ጀንበሩ በተለይ ከብስራት ራዲዮና ቴሌቪዥን ጋር በነበራቸው ቆይታ ነው። በርካታ ሴቶች ዳሌ ለመጨመር በሚል መድኃኒቱን እየወሰዱም ለበርካታ የጤና ችግር እየተዳረጉ ነው ብለዋል። በተጨማሪነትም ነፍሰ ጡር የሆኑ ሴቶች መድኃኒቱን በሚወስዱበት ጊዜ ከፍተኛ ጥንቃቄ ሊደረግ የሚገባ ሲሆን በተለይም በእርግዝና የመጀመሪያ ጊዜያቶች ውስጥ ሲወሰድ በጽንሱ ላይ ከተወለደ በኋላ የላንቃ መሰንጠቅና ዝቅተኛ የሆነ የክብደት መጠን ህጻናት ላይ ይታያል ተብሏል። ከዚህ መድኃኒት ጋር በተያያዘ ደግሞ ብረት ለሚገፉና ክብደት ለመጨመር የሚፈልጉ ስፖርተኞችም በሐኪም ሳይታዘዝላቸው የወሰዱ የጤና ችግር ይፈጠራል። መድኃኒቱ የሰውነት መጠን ሲጨምር በሚፈለግበት ቦታ ላይ ሳይሆን ባልተፈለገ ቦታ ላይ ከመጠን ያለፈም የሰውነት መጠን የሚጨምርበት አጋጣሚ እንዳለና ጥንቃቄ ሊደረግበት እንደሚገባም ዶክተር የተናገሩት መረጃ ያመላክታል። እዚህ ጋር ያለውን የፕላስ ምልክት በመጫን ቶልቶሎ አዳዲስ ጋይስ ሰምታችሁ ታውቃላችሁ? ጊዜ ደስ እኔ ሰምቻ አላውቅም። እስኪ ኮሜንት ላይ ያሳውቁ፣ ኮሜንት ላይ ምን ምን እንደሆነ በደንብ አብረታችሁ የምታውቁ ሰዎች ፕሊዝ። አዲናሁም ፎንቲ ፎንቲ እንዴት ነሽ? How are you, brother? I am fine, thank you. Thanks to God, I am alive every time. No problem. How about you? You don't thank God? Naomi, በጣም ኃይለኛ እንግሊዘኛ ተናጋሪ ነው የምትመስለው። በቃ ስታወራ ናሽ ናሚ ቆራረጣን ኔትወርክ ውስጥ ወጥቼ ልግባ መሰልክ እንደገና። How about you? You don't thank God? ጊፍተሮችን እያወራ
ደፍራውና እንኳን እንደዚህ ደፍራው በኋላ ተከስሽ ልታሰር እንዴ? ታኩሬ ለኔ በጣም እንደዚህ በጣም ኃጢአት ነው። አሁን ጸበሉ ከፍቷል። ማወቅ ኃጢአት ነው፣ አለማወቅ ነው የሚሻለው። ስማ የምሬ ነው የምልህ። እኔ በጣም እንደዚህ እንግሊዘኛ የቻልኩት በምን እንደሆነ ታውቃለህ? በመድፈን። አሁን ዝም ብለህ የመጣልህ ናውራ፣ ምን ችግር አለው? አንተ ላምን ብታገኝ ትደፍራለህ እንኳን እንግሊዘኛ። በኢየሱስ ይታኩር ጀለሴ እና እኔ ወደ ገዳም ጉዞ እያደረግን ጀለሴ ለምንድን ነው ቤት ያልጠራት እያለች ጭቅጭቅ ወይ ጥሩ ተናገር ወይም ዝም በል። ምን አልኩ? ወይ ጥሩ ተናገር ወይም ዝም በል። ተዋት እናቷን ትቻል ወልበን ባንተ ተማኝ። ኧረ እባክህ ዝም በለኝ፣ ይሄ ወሬ አይደለም። አስመረረው ጋይስ። ሄሎ እንዴ፣ ወዴት ጠፋህ? ተቆራረጥክብኝ። ደህና ነን እባክህ። ምን እንሆናለን? ያው ሩጫ ነው፣ መገናኘት ጠፋ። አሁን ትልልቅ ሆነዋል እኮ አድገዋል። አድጋለች ሂሩቴም። ሰላም ነው ሁላችን። በቃ እንገናኛለን። ፕሊዝ በእናትህ አንጠፋፋ እንዴ። እሺ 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 እሺ። አባት አባት እሺ። ሰላም ሆነልኝ። ቴንክ ዩ ቴንክ ዩ። በጠዋት ፈታ አደረከኝ። እሺ ማን ነው? ማን ነው? ማ አሁን የደወለልህ? ወይ አታውቂውም እኮ። ስለማላውቀው እኮ ነው የጠየኩህ። ሩቴ አሼ ነው። ማን ነው አሼ? አሸብር። አሸብር አታውቂውም? ጓደኛ የኔ ጓደኛ ነው፣ ረጅም ጊዜ እንትን ብለን። ታዲያ ለምንድን ነው የደነገጥከው? ማ አንተ? አልደነገጥኩም። ለምን እደነግጣለሁ? ያወራህ ፊት ተረብሾ ነበር። አይደለም፣ ረጅም ጊዜ ነው ከተገናኘን እና ያው እንትን አልኩኝ፣ ናፍቆቱ ሊሆን ይችላል። አይደለም አይደለም፣ በጠዋት ብሉና ጎረስ ጎረስ አርጋችሁ ይደርስ የለን። ትርችት የሚል ነገር ምንድን ነው? መማር ትምህርት ሚኒስቴሩ ነው ይህን የማያት ይላል እያለ ነው የሚሆን ብሬ ብቻ። እሺ ምንድን ነው የምትሰራው ሄኖክ? እኔ ፀጉር ቤትና ተባባሪ ተባራሪ ፀጉር ቤትና ተባራሪ ተባራሪ ተባራሪ። የሰማኸው ነገር ካለ የቆረጥክ ባለ ስንት? ባለ ሶስት? የራሱ ሽንት ቤት ያለው የት አካባቢ? ደላላ ነው እንዴ? ስትምጣ ሶስት ኮሜንት ላይ ይድል ማመስገን የሚፈልጋቸው ሰዎች አሉ። እሺ ሄኖክ፣ ሊያመሰግናቸው የሚፈልጉ ሰዎች አሉ። ከስተመሮች እንዳጠራለላ ሲያምረኝና የሆነች ልጅ እየተሳሳ ነው ሸራ ጉተታ። ለመጀመሪያ ጊዜ የአማርኛ ፊልም ላይ እኔ ሰው ሲሳሳ ያየት ይዛኝ እየመለሱ የዛን ያወካት መጥቷል። መለስ መለስ። አይ ከኛ ሀገር ባህል ጋር አይድም ይሄ ነገር። ግን እኔ አሁን ገባ በጣም ብዙ ኢንፍሉዌንስ ያደረገኝ የውጭ ሙዚቃ የውጭ ፊልም እያየሁ ስላደግኩኝ መሰለኝ። ኤልያስ ወርቅነህ ነው እንደውም ዳይሬክተሩ እሱ ነበር። እና እንደዚህ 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 አይነት ፓርት አለ ምናምን ሲለኝ አይ ነው ከኛ ሀገር ጋር አይድም። እና ለምሳሌ አሁን አንዳንድ ስክሪፕቶች ተጋድለህላት ለእሷ ብለህ የሆነ ሰው ገለህ መተህ ምናምን ከዛ በኋላ ሮጠ ስትገል ግንባሯን ሳምና ጉንጯን ሳምና እኔ በቃ እኔ እንደዚህ አላደግኩኝም። በቃ እና ማረግ ካለብኝ ማረግ አለብኝ እና ይህን ነገር በቃ አደርጓለሁ። ፊልሙ ላይ የተሰጠኝ ካራክተር ምን መሰለሽ? በቃ ይሄ ዱርዬ ካራክተር የሀብታም ልጅ ሆነ በቃ ምንም ነገር ማያገባው ዱርዬ ካራክተር ተሰጥቶኝ ሂጅ ግንባር አልስምም እና እንደዛ ብዬ ስነግረው እሺ። እና ፊልሙ ላይ ገርልፍሬንድ ላይ ቺት እንደማድረግ ነገር ነው። እና የፓርቲ ሲን አለ እና የፓርቲ ሲን ላይ ፓርቲው ላይ የሚመጡ ኤክስትራዎች አሉ እና ሰው ከእነሱ ውስጥ እሺ በቃ እንግዲህ አንተ ካልክ እሺ ምረጣ አለኝ። ይኛው ጸዴ ነው አልኩት። አሁን እኔ ያንተ ይታየኛል እንዴት ያለች ልጅቷ የሚለው ነው እንግዲህ ያው እንግዲህ ማሂ ወይ ቅድም እንዳለችው ሜቢ ያው ክራሿ ነበረ መሰለኝ እንደዛ ያው አሁን ገባ በቃ እንትን እያልኩ አሁን
እና ባካችሁ ይወላችሁ እኛ ምንም እናቀው ነገር የለም። ትናንትና ስራ ወጥተን ዛሬ ወደ ስራችን ሁላችንም እየመጣን ነበረ። ምንም በማናቃቸው ሰዎች ከሌሊቱ 10 ሰዓት ምናምን መተው እንደዚህ አጠሩብን። ከአጥር ጀመሩ ታሽጓል ምናምን አያችሁ። ይሄ ፊት ለፊቱ ነው ፓርኪንጋችን ነበረ። ፊት ለፊቱን አጠሩት። ከዛ በኋላ ገቡ እንዳለ። ከዛ በኋላ ምንም በማናቃቸው በቪኤት እና በቪትስ ነው የመጡብን። ቅዳሜን ማለት ከሰኞ እስከ አርብ እንግዲህ የመንግስት ሁሉ አካል ያውቃል። ቅዳሜ ግን ማንም እንደማያውቅ ስላወቁ ነው መሰለኝ ወንጀል ይሁን ምን አናውቅም እንትን አረጉብን። ይኸውላችሁ ሁሉም እያፈረሱ ነው አሁን እዛ ጋር ካያችሁ እዩ። ምንም በማንም በማናውቀው እንትን አያችሁ። ኮፒ ሊክ ሼር አድርጉ። የ200 እና የ300 ሰራተኛ ነው ይሄ ሴቨር ሬስቶራንት። ግብር ከፋይ ነው። ሰራተኞቹ ግብር ከፋዮች ናቸው። ከማታም ነገር ያለው ከኮሪደሩ ላይ ውረድ በቃ የነገር ኳ ወይ ነገደለው አተ ምን ያካ ምን ደም ሰራተ ለመጃካት ነው ተ ግግል ነው ልጅ እና ታቆ ነገር እንት ነው ዳዳ አተ ምን አባቱ ይሄ ምን ሳታ ነው ምን ነው እና አይደለም እንደዚህ እየመጣው ዘንባባውን ከምገጭ አልኩኝና ሲገባብኝ ነው ዘንባባ ከምትገጭ የሰው ለምን በላዩ ላይ አትይ እንዴ 300,000 ብር ቆደሱ እንደዛ ሆነ ልክ ነው ለምሳሌ ልክ ነው አለው ጋይስ አሁን ከሰውየው ህይወት ፎከስ ከማረግ ለዘንባባው ማረግ ተመችቶኛል ልክ ነው እንጃ 300,000 ጌታ መጣለ እንዴ ጌታ መጣለ አው ስሊፐር ነው ያረከው ግማታለ ዳሃ ስሊፐር ነው ያረከው አላለው አደረ ደበረ ወይ ደበረ ተፈዳራ ከደበረ ስራችን ነው እና ዘንበለ እንትናት ወራው ደማ ነው ልክ ነው ለዘንባባው ፎከስ ማረግ ግን 250 ትቀጣለህ እንዴ እኔ 250 ሺህ ከእና ማለት 250 አዳምጠኝ መጀመሪያ ምን አባቱ ግማታ 250 ብር ነው ሳይኩል ላይ ትንሽ ነክተሽ ዋላ ወባሻ ወባሻ የሱ ነገርኛ ሰው ስለገጨ ራሱ አይደለም አሁን 250 የተገጨው የተቀጣው በሳይክሉ ትንሽ ነካ ሄዷል አይታ ገብቷቸዋል ይያሰዋል አኛን ጀርሷል ቶን ወጥ ሞተር ይነዳ አዲስ ዛፍ ጋር ተጋጭ ተገጨ ኮቶ ፖሊሶች መጥተው እንኳን ዘፋን ሲባባል እኔ ምን አጠፋው? ምን አደረገሽ? ያ ፊልም ይሰራልኝ ብለ የከፈልከው ብቻ ማታ ግንዱ ለምንድን ነው የወጋው ውስጥ ለይደብሩ ብሎ ወጥቶ ከደለ በኋላ አጥያት ተናት ቶ ገነት እንደገባ ስታይ ደማ በይስተሽ እንግሊዝ በስካር ላይ በነበረ ጓደኛዋ ልብና ቀስት ንቅሳት የተሰራችው ግለሰብ ንቅሳቱ ያልተፈለገ ገጽታ መያዙን ተናገረች። አንዲት የዩናይትድ ኪንግደም ነዋሪ ከጓደኛዋ ጋር በመጠጥ ኃይል ሰክረው የሰራትን ንቅሳት ለመሸፈን $2,000 የሚጠጋ ገንዘብን ወጪ አድርጋለች። በቃኔ እኮ ምን ቲቪ ነው እንዴ? እንደዚህ አይነት ቲቪ አለ እንዴ? እስኪ ምንድን ነው የሚሉት? ግለሰብ ንቅሳቱ ያልተፈለገ ገጽታ መያዙን ተናግረዋል። ንቅሳት ምናምን ይሁን ስለማናቀው ሰምተነው ማናቀው ሰው ስለህይወታችን ማያገባን ሰው ግብር እየከፈል ነው ምናየው እንግዲህ እሪኮ አሁን የዜና ነው ለሚዲያ የሚቀርብ ዜና ነው አሁን እንዴት ሆነላት ንቅሳቱ ያልተፈለገ ወጤት ለኢትዮጵያ ህዝብ አመጣባት እንትንስ ሌላ ሳልተሰራችም ጆሮ ጌጧስ የተበሳችው እንትን ደፈነ ወይስ እንዴት ነው ቆስሎባት ይሁን አሳሰበን ሚዲያ ለኢትዮጵያ ህዝብ ዜና እኮ ስሙ ራሱ ኒውስ ነው። አሁን እንኳን ኒውስ ኦልዲስ ራሱ ኒውስ ደረጃ ቀርቶ እንዴት ነው የምታቀርቡት? ከየት ነው የምትመረጡት የምትመጡት? እንደው የሚቆጣጠረው ውስጥ አካል የለም ነው የብሮድካስት ምናምን አሉ ይባላል አካል ይሄን አይቆጣጠር። ይሄ እኮ ያጠፋልኛል። በነገራችን ላይ ትልቁን ነገር መቆጣጠርማ ፋይን ስራው ነው መቼ ማቃለው መንግስት እንደዚህ ገብቶ በዚህ ወጥቶ ማለት ስተታ ተናገርም ኦር ምናምን አትልም ተቃውሞ ምናምን this is africa ይሄ ይገባኛል። በዚህ ደረጃ የወረደ ኮንቴንት ግን ወርዷል። ለዜና አይበቃም። ለዜና እኮ ቢበቁ ነገሮች አሉ። ዜና አንባቢ ተብሎ ሰው ሱፍ አርጎ ምናምን ተዘጋጅቶ መጥቶ በእንግሊዝ ያለች ሴት ንቅሳት ሰክራ የተነቀሰችው ያልተፈለገ ውጤት እንዳመጣባት ተነገረ። ያው ማናቃቸው ብራውታ ይባላል። ለምን ይውጓት እንኳን ንቅሳት አለበት እንዴት በጤና እያሰባችሁ ነው? ለምን የፈለገ ነገር ሰክረው ከዛስ ወደቁ? እንዴት ነው ሰክረው ምን ጠጡ?
ይሄን ሁሉ እኮ መንገር እኮ ዜና ስታንዳርድ እኮ ያስፈልጓል። ንቁጣ በፊት እኔ አሁን ብዙ ኢትዮጵያ ሬዲዮ እና ኢትዮጵያ ቴሌቪዥን ልቆራል እኔ የምነቁርበት ነገር አለ። አፕዴት አይሆንም ብዙ ጊዜ ያው መንግስታዊ ነገር ነው የሚያወራው። ከገብስ እርሻ ፕሮግራም ዜና ይሰማና ወደ ስንዴ እርሻ ትገባለህ። ያው አስልችነት ምናምን ትላለህ። በስታንዳርድ ደረጃ ግን በዚህ ሌቭል የወረደ ዜና አቅርቦ ያውቁም። ከእነሱ እንኳን ትናንት የከፈታችሁ ሚዲያዎች ለምን ልምድ ባትወስዱ አላውቅም። ምረጡ እንጂ ዜና የቸኮሌት ውድድር በታይላንድ ተደረገ ይላል ትናንት አንዱ። በህንድ የምትገኝ ሴትዮ እንደዚህ እንደዚህ በማጋጥሟት ይህን ያህል ጸጉር አላት፣ ጸጉሯን ይህን ያህል ብሸጠችው ሶ ዋት ምን ይሆን? አሁን የኛ የምር ዜናችን ነው ያው እንደዚህ አይነት ዜናዎች ዜና መሆናቸው ነው እኮ የሚደብረው እንጂ አሁን የመዝናኛ ፕሮግራም ወይ ደግሞ የሆነ የራሱን ነገር ችሎ እኮ ቢቀረው ችግር የለውም። ነገር ግን ዜና ብለህ ከታች የሆነ ነገር እያለፈ አንዲት ህንዳዊ ሴት የተነቀሰችው ንቅሳት ብለህ ስትሰራ በጣም ከባድ ነው። ዜና ሊመለከት ነው ሰው ቁጭ ያለው እና ስለ ህንዳዊ አንድ ስለ ህንዳዊ ሰው ምንም ስለማያገባን የህንዳዊ ሰው ትኖራለህ። ከባድ ነው። እኔ እንዳልኩ ነው መቶ ቪዲዮ የሰራ ነው ኢትዮጵያ እያለሁ መቶ ቪዲዮ እንግዲህ መቶዎቹን ኳሊቲ የሆኑ ቪዲዮዎች ናቸው። እርግጠኛ ነኝ 80 ምናምን ቪዲዮ እንዳለ በስልክ የተቀረጸ ምንም ፕሮፌሽናል ነገር አልተጠቀምም። እርስ በርስ ጓደኛሞች ነን እና እኔ የእርቡን በረሃ ላይ ይሄድ አየት ድመት ይዛት ፍጥጣ የለተች ሲጨፍ ረቆጫም ቆጫም ቆጫም ወለላው ቆረሱ ድሬም ዱማራለው ቆጫም ልጅ ይባል ከዚህ ጋር ትስታለ ከዚህ ጋር ሰው ይስታል። ጋይስ ገባችሁ? እዚህ ጋር ሆኖ በአንድ ሰው ነው እዚህ ጋር ትስታለ እሱ ነው ሸውደ የሚያክል ነገር የለውበት ነ መቶ ብር ካል ተበድሬ በሌላ ስልክ መጋበት ጊዜ አስተላለፍ ጋሼ ቆዩ አደለ ቆዩ ቦታ አደለ። ይቅርታ ይቅርታ አባቴ። እሺ አሁን ለሶስት ብል ልቀቁትና ለሶስት ብል ለሶስት ሰብሰብ ብላችሁ እየመቀሩ ከኋላ እኔ ብቻዬን ነው መብላት መውደው። እንደዚህ አይነት ለሶስት ብሉ ልቀቀው። ለምክማ አለው ልቀቀው። እሺ እሺ እንትን ብሉ ብሉ በቃ ለሶስት ደግ ለምን አበሉ አይቻልም። አንተ ተው ልጄ ተው ልጄ እኔን አታስከፋኝ። ኤልያስ አይደል አንተ ብልጥ ና ልቀቀው። እንደዚህ አይደለም እኮ ወይ አትማር ወይ ስራ ስራ ወይ ነው አንተ ልጅ ነው ካንተ ፋን ምናምን ምናምን ሽካር ጋር ይሄ ልጅ ጋይስ እንዴ አንተ ቆይ ምን ፈልገ ነው? እኔ እኮ የደበረኝ ባለፈው ቤት ሄደና ማለት ነው እኔን ሲያጣኝ እናቴና ሀያቴን አስወጥቶ ሀያቴ ያስበው በቀዘራ ስገፋ እሱ መኪና መቼም እንደዚህ ያርግ 100% አቀው ዘመና ምን አውቀ ነው አንተ ገገማ ነው አጎት ገገማ የናጎት ነው ወይ አይደለም እና ገገማ ብቻዬን ነው ወንድሜ እኮ እንደ ወንድሜ ልለው ፈልግ አንተ ልጅ እያለ ደስ እያለ አገፋም ትገፋል ይገፋል ያቸው ጋይስ እንደ ቀልድ የሚመታቷ ጥፊ በስመ አብ ላጥ እኮ ነው የሚያረጋቸው። ቁርጭ መቀነስ ስትፈልጉ የእናንተ ጠላት ጥሬ ስጋ ወይም ጥብስ ሳይሆን እንጀራ ነው። ስጋ መብላት ጀምሩ። ቁርጭ መቀነስ ከፈለጋችሁ እኔ ስጋ ድብና አድርጌ ነው ምበላው። አብዛኞቻችን ስጋ መብላት እያወፈርን እንደሆነ ወይም ደግሞ ልባችን እያሳመመን እንደሆነ ነው የተነገረን። ግን ይህ ትልቅ የሆነ ስህተት ነው። ይህ ምግብ ስትበሉ ሆርሞናችሁ እንዳለ እየተዛባ ነው። ይህ እንጀራ ከዓለማችን ጤነኛ የሆነ ምግብ አንዱ ነው። ግን ብዙዎቻችን ማለት ነው ያለንበት የሰውነት ደረጃ ሆርሞናችን እያበላሸው ነው። ይሄ አያስፈልገንም። እንጀራ አሁን የምንመገብ ከሆነ ሰውነታችን መቀነስ ያቅተናል። እንጀራ ያለው ነገር አቋርጣችሁ ስጋ አብዙ። ጥሬ ስጋ የምትወዱ ከሆነ መመገብ ትችላላችሁ። ጥብስ የምትወዱ ከሆነ ጥብስ መመገብ ትችላላችሁ። እኔ እኮ ይሄ ልጅ የሚመክረው ሰው መጥፋቱ ብቻ ግራ የገባኝ ምንድን ነው፣ የማያውቁትን ነገር መናገር እንደ ፋሽን መቆጠሯን በአንተ ያዩት። አንዳንዴ ስፖርት ታሰራል። አንዳንዴ የኔ ቆንጆ አለቀብኝ የኔ ቆንጆ ልንገርሽ ምናምን ሁሉም አወቁበት መሰለኝ። አሁን ሴቶቹ እንዳለ ፌስቡክ ሙድ ያዙብሽ የኔ ቆንጆ ምናምን ተብሎ አሁን ደግሞ ወደዚህ ገባ ወደ ሳይንስ
ይሄ በነገራችን እውቀት የሚፈልግ ጉዳይ ነው። ባንታዩ እውቀት የሚፈልግ ጉዳይ መሆኑ ጤፍ ግሉተን ፍሪ ነው። በአይረን በጣም ሪች ነው። ሰውነት ለመቀነስ በጣም የሚመከር ነው ጤፍ። ምክንያቱም ያለው ፋይበር ይገባል፣ ግን ያለው ፋይበር እንደ ዳይጀሽን ረጅም ጊዜ ስለሚፈጅ ይይዛል ሆድ። ስለዚህ ረጅም ብዙ ምግብ ኢንቴክ አትወስድም፣ ቶሎ ቶሎ አይረበም። ዜርፎር ሰውነት ሉዝ ታደርጋለህ። ሰውነት ሉዝ ማድረግ ወይም መቀነስ የካሎሪ ኢንቴክ እና ካሎሪ የምታወጣውን ካሎሪ የመጣጠን ጉዳይ ነው። መቀናነስ የመቀናነስ ጉዳይ ነው። ይህም ትልቅ ነገር ሆኖ አራቱ ስሌት ራሱ ያልተማርክ ሰውና መቀናነስም አልገባም ሲጀምር። አሁን ይሄ ስልጣኔ መስሏችሁ ነው። አሁን አንቺ ካናዳ ነው ያለሽው ምናምን ሹራብ አድርገሽ ደረትሽን የሆነ አሞራ መስለሽ እንደዚህ ትነሻለሽ ፎቶ ምናምን እና በቃ አሁን የስልጡነት ጥግ ነው። እንጀራ አስፈልግ አያያዘ ራሱ ሲያስጠላ። እንጀራ በነገራችን ላይ ከምግብነታችን አልፎ የምንመራረቅበት ጭምር ነው። ዲፕ ትርጉም አለው። እንጀራ ይስጥ እንጀራ ይስጥ ሽ ይባላል። ከየት እንደወጣችሁ እኮ ነው የማይገባኝ። ከዚህ ወጣችሁ በስድስት ወር ልውጥ የምትሉት ነገር ነው የማይገባኝ። ለውጡ የአእምሮ ቢሆን ጥሩ የሰውነት እንኳን በቅ መነጋገሪያ ለመሆኑ ከአሁን እኮ ምንም ስለ እንትኑ ማውራት የለብንም ጭራሽ። ነገር ግን ይሁን አዲስ በቃ ምን ደግሞ አሁን ደግሞ ምን ልፍጠር ነው የሚለው ልጅ። አሁን ደግሞ ምን ፈጥሬ ሰውን እንዲያወራብኝ ላድርግ? ያልሆነ በኔጌቲቭ ዌይ ሁሉን የኢትዮጵያን ባህል በኔጌቲቭ ዌይ ወስዶ ሁሉን ነገር ወደ ኔጌቲቭ ነው። በቃ የሰራው ኮንቴንት በሙሉ ኔጌቲቭ። አሁን እኮ እንደዚህ አይነቱ ቀድመ መታወቅ ይሄ አይጠቅማችሁም። አያያዝን አስተካክል። ከጀርባው እሱ ነገር የሚወክለው በጣም ብዙ ሚሊዮን ህዝብ ነው። በነገራችን ላይ ለእኛ ቫሊዩ ብላችን ነው፣ ትልቅ ነገራችን ነው። ስለዚህ የሌለውን ነገር አልወቅስም። ለምን የሌለውን ነገር አልክ ብለህ እውቀት ማነስ ነው። ስለ እንጀራ ትንሽ ጎግል አርግ። አሜሪካውያን ራሱ ጤፍ እየተከሉ የጤፍ ጁስ ሁሉ ይሸጥ። ውድ ቤተሰቦች ከአሌክስ ጋር የሪያክሽን ቪዲዮ እንድንሰራ በአክብሮት በጠየቃችሁ መሰረት ለመስራት ተስማምቻለሁ። አሌክስ ጋር ሪያክሽን ቬሮኒካ የምር ያው እንግዲህ ዛሬ ከቬሮኒካ ጋር ብንቀርጸው የቪዲዮ ደስ ይለኝ ነበረ። ለእግዚአብሔር ፈቃድ ቀጣይ ቪዲዮ ከእሷ ጋር ይሆናል ብዬ ተስፋ። ቀጣይ ቪዲዮ የአሌክስ ቪዲዮ ከቬሮኒካ ጋር ሪያክሽን እንጠብቃለን። አሌክስ እንጠብቃለን። ስማ አረ ልንገርህ፣ ያበረካል ልንገርህ። አስልተኛ ፍሎች ናቸዋል። ስማ ደብተር ይዛል። ኦ ማይ ጋድ መኪና ውስጥ ለሳት አንዴ ላምጣው ቀልድ ሞክሬ አልሳካ ብሎኝ ነው። ያያችሁ ምስቅልኛ ጥቻ